ከኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ ማዕከላዊ የተሰጠ ድርጅታዊ መግለጫ። የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ ማዕከላዊ ኮሚቴ የተጀመረው የለውጥ ጉዞና የወደፊት አቅጣጫ ለአስር ቀናት ዝርዝር ግምገማ በማድረግ ዛሬ ማምሻውን በስኬት አጠናቋል። ግንባራችን ኢህአዴግም በጥልቅ ለመታደስ የጀመረውን ንቅናቄ ዳር ለማድረስ በቅርቡ ራሱን ገምግሞ አቅጣጫ ማስቀመጡ የሚታወስ ሲሆን ከግምገማው በመነሳትም ሀገራችን ኢትዮጵያና ክልላችን በፖለቲካዊ ኢኮኖሚያዊና ማህበራዊ መስኮች ያለችበት ሁኔታ በዝርዝር በመገምገም ቀጣይ አቅጣጫ አስቀምጧል። አስር ቀናት በፈጀው የአሁኑ ውይይታችን የህዝባችን ሰላምና አብሮነት በምንም መልኩ አደጋ ውስጥ እንዳይገባ የክልላችን ህዝቦችና መሪ ድርጅቱ ኦህዴድ በቅንጅት በመስራት የሀገራችን ህልውና መታደግና የተጀመረውን የለውጥ ጉዞ በስኬት እንዲጠናቀቅ የተቀናጀ ጥረት ማድረግ ቅድሚያ የሚሰጠው ተግባር መሆኑን አጽንኦት ሰጥቶ ተወያይቷል። ድርጅታችን ከሚታወቅባቸው መለያ ባህሪያቱ እያንዳንዱን ጉድለቶቹን ያለማመንታት መቀበልና ለማረም ጥረት ማድረግ መሆኑ ይታወቃል። ይህ የዲሞክራሲያዊ ድርጅት ባህሪ በመሆኑ ከህዝቡ የሚነሱ ቅሬታዎችን ማድመጥ፣ ህዝቡን ከልብ ይቅርታ መጠየቅና የእርምት እርምጃ መውሰድ አስፈላጊ መሆኑን በዝርዝር በመምከር አቅጣጫ አስቀምጧል። የፌዴራል ስርዓቱን አደጋ ውስጥ ሊጥሉ የሚችሉ ፖለቲካዊና ኢኮኖሚያዊ ምክንያቶችን ሳይንሳዊ በሆነ መልኩ ለይቶ አፋጣኝ እርምጃዎችን በመውሰድ የህዝቡን መሻት ማሳካት ለነገ የማይባል ጉዳይ መሆኑን በዝርዝር ተመልክቷል። ፍትሐዊ ሀብት ክፍፍል፣ አሳታፊ የፖለቲካ ስርዓት፣ ሰላምና ፍትህ እንዲሰፍን በጥብቅ ዲሲፕሊን በመስራት የህዝብ እርካታ ማረጋገጥ ጊዜ የማይሰጠው መሰረታዊ አጀንዳ ስለመሆኑ መክሯል። የኦሮሞ ህዝብ ከመላው የኢትዮጵያ ህዝቦች ጋር በመተባበር የሀገራችንን ቀጣይ ጉዞ የማቅናት ሚናውን ዛሬም እንደ ትላንቱ መጫወት እንደሚገባም ተወያይቷል። በኢህአዴግ አባል ድርጅቶች መካከል ያለውን ግንኙነት በዲሞክራሲ አግባብ በማጠናከር የጋራ ዓላማችንን ለማሳካት ርብርብ ማድረግና የሀገሪቱን ህልውና ከአደጋ መከላከል እንደሚገባ በዝርዝር በመምከር አቅጣጫ አስቀምጧል። የፌዴራል ስርዓታችንን አደጋ ላይ የጣሉ ሙስናና ብልሹ አሰራሮችን ህዝቡ በመሪ ድርጅቱ ላይ እንዲያምጽ ያስቻሉ የመልካም አስተዳደር እጦቶችን ስልጣን ህዝብን ማገልገያ መሳሪያ መሆኑን በመዘንጋት በርስትነት ይዞ ለግል ምቾትና ጥቅም ቅድሚያ መስጠትን፣ በነጻነት ተዘዋውሮ የመስራት መብትን ነፍጎ በመቶ ሺዎች የሚቆጠሩ ህዝቦችን እስከ ማፈናቀል የደረሰ ድርጊትን፣ በኢንቨስትመንት ስም የመንግስትና የህዝብ መሬት መመዝበሩን እንዲሁም የህዝቦችን ሰላምና ጸጥታ መደፍረሱና የመሳሰሉትን እየተፈጸሙ ያሉ አደገኛ ድርጊቶችን ህዝቡን ባሳተፈ መልኩ አምርሮ በመታገል የሀገራችንን ህልውና መታደግ ልዩ ትኩረት የሚሹ አበይት ጉዳዮች መሆናቸውን በዝርዝር ተመክሮባቸዋል። ባለፉት ጥቂት ዓመታት በተከሰቱ ግጭቶች የበርካታ ዜጎች ህይወት ጠፍቷል፣ ንብረት ወድሟል፣ የህዝቦች በሰላም ውሎ ማደር ወጥቶ መግባት ከፍተኛ ስጋት ላይ ወድቋል። ለእነዚህ ችግሮች መከሰት ኃላፊነቱን ወስዶ ርማት ማድረግ አስፈላጊ በመሆኑ አጽንኦት ሰጥቶ በመምከር አቅጣጫ ተቀምጧል። የፌዴራል ስርዓቱን አደጋ ላይ በመጣል ግላዊና ቡድናዊ ጥቅሞችን ለማስጠበቅም በንጹሃን ዜጎች ህይወት ላይ አደጋ ያደረሱና በታሪካችን ታይቶ የማይታወቅ ጸያፍ ድርጊቶችን የፈጸሙ ኃይሎች በህግ እንዲጠየቁ ለማድረግ እንዲሁም መሰል ስህተት እንዳይደገምና የህግ የበላይነት በመላ አገሪቱ እንዲሰፍን ለማስቻል ህዝቦችን በማሳተፍ ትግሉን ወደ ላቀ ደረጃ ማሸጋገር የግድ መሆኑን ከግንዛቤ አስገብቶ ማዕከላዊ ኮሚቴው አቅጣጫ አስቀምጧል። ቀንደኛ የህልውናችን ጠላት ድህነት መሆኑ ቢታወቅም ይህንን ጠላት ለመዋጋት በመንግስት ድርጅትና ህዝብ ትስስር ሊሰራ እንደሚገባውና አዳዲስ ሀሳቦችን እያፈለቀ አመራር የመስጠት ጉዳይ ከድርጅታችን እንደሚጠበቅ ከስምምነት ላይ ተደርሷል። ሀብት ማመንጨት ብቻ ሳይሆን ፍትሐዊ ሀብት ክፍፍል እንዲኖር ማስቻል፣ የሀብት አጠቃቀምን ከብክነት የጸዳ ማድረግ፣ ግልጸኝነትና ጠያቂነትን የሚያረጋግጥ አሰራር በማስፈን ህዝቡ እንዲያለማ ከማስቻል በዘለለም የመቆጣጠር ሚናውንም ከፍ ማድረግ እንደሚገባ አቅጣጫ አስቀምጧል። አዳጊ ኢኮኖሚን የሚያንኮታኩቱ መጥፎ ልማዶችን በተለይም ሙስና፣ ኮንትሮባንድ፣ ህገወጥ የገንዘብ ዝውውር ፍላጎትን ማኮላሸት፣ የአቅርቦት ሰንሰለትን ማስተጓጎል፣ ማንኛውም የገበያ ፍትሐዊነትን የሚያዛቡ አሉታዊ ተግባራትን አጥፍቶ በምትኩ በዘመናዊነት የታገዘ ፍትሐዊ አሰራር መዘርጋት፣ ያልተገባ የጥቅም ትስስር ያላቸውን ሰንሰለቶች በጥናት ለይቶ በመመስረትም የመበጣጠስ ተግባር በተቀናጀ የሪፎርም ስራን በሚያሳልጥ መልኩ እንደሚፈጽም አቅጣጫ ተቀምጠዋል። ህገ መንግስታዊ ድንጋጌዎች ሳይሸራረፉ ተግባር ላይ እንዲውሉ፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ፣ ዜጎች ካለምንም ስጋት ከቦታ ቦታ ተዘዋውረው እንዲሰሩ በማስቻል
በፍትህ ስርዓቱና በፖሊስ ስርዓታችን ላይ ተጨባጭ ለውጥ ሊያስገኙ የሚችሉ ሁለንተናዊ ሪፎርም አከናውን እንደሚገባም ከስምምነት ላይ ተደርሷል። ከክልሎች ጋር የጀመርነውን ህዝብ ለህዝብ ግንኙነት ህገ መንግስታዊነቱን ጠብቆ እንዲቀጥልና ፌደራላዊ ስርዓታችን ይበልጥ መጠናከር የሚችልበት ሁኔታ አጽንኦት ተሰጥቶ ተመክሮበታል። የኦሮሞ ህዝብ የመቻቻል የመደጋገፍና አብሮ መኖር እሴቶችን ያዳበረ በመሆኑ ከሌሎች ህዝቦች ጋር በመከባበርና በፍቅር አብሮ በመኖር የሁሉም ዜጎች መብት በእኩል እንዲከበር ከወንድም ህዝቦች ጋር አብሮ መስራት ይጠበቅበታል። ጥላቻን በጥላቻ ክፉ ተግባርን በሌላ ያልተገባ ድርጊት መመከት ሊቆም ይገባዋል። በመሆኑም ተከሰቱ ለሚባሉ ችግሮች ሁሉ መፍትሄው ፍትሃዊና ህጋዊ ትግል ስልትን መከተል መሆኑን ታምኖበት ከጥፋት ተግባራት በመታቀብ ኦሮሞማን በሚያጎላ አቃፊ መሆን እንደሚገባ ከስምምነት ላይ ተደርሷል። ከኢትዮጵያ ሶማሌ ክልል ህዝቦች ጋር የነበረን መልካም ግንኙነት በመመለስ እንደ ወንድማማች ህዝቦች የባይተዋርነት ስሜት እንዳይፈጠር በሚያስችል መልኩ በታላቅ ኃላፊነት ስሜት እንዲመራ ጊዜያዊ ችግሮችን ፈተን ለዘላቂ ጋራ ጥቅሞቻችን በወንድማማችነት መንፈስ እንድንረባረብ የሶማሌም ይሁን ሌሎች ብሔረሰቦች በኦሮሞ ባህልና የገዳ ስርዓት ባስተማረ መልኩ በፍቅርና በአክብሮነት እንዲኖሩ ለማስቻል ህዝቡ የበኩሉን ሚና እንዲጫወት ማዕከላዊ ኮሚቴው ጥሪ አቀርቧል። የሐሳብ ልዩነቶችን ማጥፋት አስቸጋሪ እንደሆነ አመን ነው። ስለሆነም ሁልጊዜ ለውይይትና ለክርክር አውድ ማስፋት አስፈላጊ መሆኑ ታምኖበታል። ፍላጎትን በውይይት እንጂ በኃይል ማስረጽ ዝንባሌ እንዳይታይ ለቀጣይነት መስራት እንደሚያስፈልግም መግባባት ላይ ተደርሷል። ዛሬ አድገው የሀገራቸውን ህዝብ ኑሮ በከፍተኛ ደረጃ ያሻሻሉ ሀገራት ታሪክ ሲመረመር በሀገራዊ ጉዟቸው ውስጥ ህዝባዊ አመጽን ያስተናገዱ የወጣቶች ቁጣ የደረሰባቸውን መሰል አጋጣሚዎችን በዲሞክራሲያዊ መንገድ መቀልበስ የቻሉት የዘላቂ ልማት ባለቤት እንደሆኑ ታሪካቸው ያሳያል። በመሆኑም በወጣቶች ላይ የሚታየውን ፍትህ የመሻት ቁጣ ሀገርን በማያፈርስ መልኩ ከኃይል በጸዳ ሁኔታ ሰላማዊ ትግል ስልት እንዲከተል በማስተማር የዲሞክራሲ ባህልን ማዳበር አስፈላጊ መሆኑን ኮሚቴው ያምናል። ዋነኛ ሚናውም የተሻለች ሀገር ለቀጣዩ ትውልድ ማሸጋገር በመሆኑ የተሻለች ሀገር ብቻ ሳይሆን ብቁ ተረካቢ ወጣቶችን ማፍራት እንደሆነም ይገነዘባል። በዓለም አቀፍ ደረጃ እየታየ ያለው ድርቅ፣ ግጭት፣ ስደት፣ የህዝብ መብዛት፣ ያልተደራጀ ኢኮኖሚና ያልዳበረ ዲሞክራሲ ባህል ባለበት ሀገር ነገሮች እንዲባባስ ከማድረግ አልፎ የሀገር ህልውናን አደጋ ውስጥ እስከመጣል እንደሚደርስ አውቀው የተሻለች ሀገር የመፍጠሩና ብዙ ተረካቢ የማፍራት ተግባር በጥንቃቄና በኃላፊነት ስሜት እንዲከናወን በዝርዝር ተመክሯል። ይህንም ከማሳካት አኳያ ቅድሚያ ከተሰጣቸው ተግባራት መካከል ከኢትዮጵያ ሶማሌ ክልል የተፈናቀሉ ወገኖችን ከጊዜያዊ መጠለያ ወደ ቋሚ ቦታ ማስፈር፣ የወጣቶችን የስራ አጥነትን በመቀነስ የኑሮ ሁኔታቸውን ማሻሻል፣ የመልካም አስተዳደርና ብልሹ አሰራሮችን ማስተካከል፣ የአገልግሎት አሰጣጥ ስርዓትን ማዘመን፣ ፍርድ ቤት፣ አቃቤ ሕግ፣ ፖሊስ፣ የወረዳና የቀበሌ መዋቅሮችን መልሶ ማደራጀት፣ ሰላምና ጸጥታ በማስከበር የሕግ የበላይነትን ማረጋገጥ ይገኙበታል። በመላ የሀገራችን ህዝቦች ይሁንታ ከአማርኛ በተጨማሪ አፋን ኦሮሞ የፌዴራል የስራ ቋንቋ እንዲሆን ድርጅታችን አበክሮ ይሰራል። በተጨማሪም በሂደት ላይ ያሉና ያልተጠናቀቁ መሰረታዊ የህዝብ ጥያቄዎች በጥብቅ ዲሲፕሊን እንዲፈጸሙ አቅጣጫ አስቀምጠዋል። በድርጅቱ የጠያቂነት ለማረጋገጥ መድረኩ የሚጠይቀውን የትግል ልክ በብቃት ለመፈጸም በቀጣይም ጥንካሬውን አጎልብቶ መጓዝ ይችል ዘንድ 14 የኢህአዴግ ምክር ቤት አባላት እንዲተኩና 4 የማዕከላዊ ኮሚቴ አባላትም እስከሚቀጥለው ጉባኤ እንዲታገዱ አንድ የማዕከላዊ ኮሚቴ አባል በማስጠንቀቂያ እንዲታለፍ የወሰነ ሲሆን የውስጥ ድርጅት ዲሞክራሲ ማስፋትና የመራሩን የሐሳብና የተግባር አንድነት ይበልጥ ማጠናከር በቀጣይነት እንዲሰራበት ተመክሯል። የተከበርከው የኦሮሞ ህዝብ ለዘመናት ትካሻ ላይ ተጭኖ የነበረውን የጭቆና ቀንበር ለመስበር ሁልጊዜም ታሪክ እየዘከረ የሚኖር አኩሪ መስዋዕትነት ከፍለሃል። በከፈልከው መስዋዕትነት ከሌሎች ወንድሞች ጋር በመሆን አዲስቷን ኢትዮጵያ ለመፍጠር እኩልነት፣ ፍትህ፣ ዲሞክራሲና ሁሉን አቀፍ መብቶች የተረጋገጡባትን የበለጸገች ሀገር ለመገንባት መሰረት ጥለሃል። በተጀመረው የግንባታ ሂደት ውስጥ የመጡ ተስፋ ሰጪ ድሎች እንዳሉ ሁሉ የጭቆና መሰረት የሆኑ አስተሳሰቦችና አሰራሮችን የሚፈጥሩ አዝማሚያዎችም ይታያሉ። በእነዚህ አዝማሚያዎች ላይም የጀመርከውን ትግል አጠናክረ መቀጠል ያንተም ሆነ የወንድም ህዝቦች የህልውና ጉዳይ ነው። የመደብ ጭቆና ምን ያህል አስከፊ እንደሆነ አዎንታዊ ለውጥ እንደሚገታ ባለፈው ታሪክ ካንተ በላይ የሚገነዘብ የለም። በአሁን ሰዓት ተመሳሳይ መደባዊ ጭቆና ዳግም በሀገራችን እንዳያቆጠቁጥ ትግልን አጠንክረህ መቀጠል ይገባል። በሁሉም የታሪክ ምዕራፎች ኢፍትሐዊነትና ጭቆና ባለመቀበል ከሌሎች የኢትዮጵያ ህዝቦች ጋር በመሆን መስዋዕትነት እየከፈልክ ወደ ድል ስትራመድ እንደነበረ ሁሉም አሁንም ሀገራችንን የገጠሟትን ፈተናዎች በታጠቀው የገዳ ስርዓት ቱባ ባህል መሰረት ብሔር ብሔረሰቦችና ህዝቦችን በማቀፍና
ከጎንህ በማሰለፍ ትግሉን ወደ ላቀ ደረጃ በማሸጋገር የአዲስቷን ኢትዮጵያ ህልውና በማስጠበቅ ለውጧን ሁለንተናዊ በሆነ መልኩ የማስቀጠል ኃላፊነት እንድትወጣ የኦህዴድ ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ የኦሮሚያ ክልል ወጣቶች፣ የክልላችንም ሆነ ሀገራዊ ለውጦች ያለወጣቱ ሳትፎና መሪነት የሚታሰብ አይደለም። በዚህ መሰረት እስካሁን በሀገራችን የመጡ ለውጦችም በወጣቱ ተሳትፎና አኩሪ መስዋዕትነት የመጡ መሆናቸውን ኦህዴድ ይገነዘበዋል። ወጣቶቻችን በሁሉም መስክት ጀምሩ የለውጥ እንቅስቃሴና መልካም ጅምሮች ወደ ላቀ ድል እንዲሸጋገሩ ባለቤትነት መሳተፍና ኃላፊነት መወጣትም ይህንን በተራጀ መልኩ መተግበር ይገባዋል። ወጣቱ በሁሉም መስክ የሚያደርገውን ትግል ምክንያታዊና ሳይንሳዊ በሆኑ ሐሳቦች እየተመራ ዲሞክራሲያዊነትን በጠበቀና ተደማሪ ለውጦችን በተንከባከበ መልኩ የሁሉም መብት ተከብሮ የሀገራችንም ህልውናና የክልላችን ሰላም እንዲጠበቅ የሚቀጥልበት አካሄድ እንዲረጋገጥ ግንባር ቀደም ኃላፊነቱ እንዲወጣ ድርጅታችን ኦህዴድ ጥሪውን ያቀርባል። የተከበራችሁ የኦሮሞ ምሁራን፣ በሁሉም የታሪክ ምዕራፍ ላይ የኦሮሞ ህዝብ ባለፈበት የትግል ሂደት ውስጥ እናንተም መስዋዕትነት ከፍላችኋል። አሁንም በደረስንበት የትግል ምዕራፍ ውስጥ ከህዝባችሁና ከመሪው ድርጅታችሁ ኦህዴድ ጋር በመሰለፍ ዋነኛው ስራ የሆነውን ሐሳብን የማፍለቅና የትግሉን አቅጣጫ በጥናትና በምርምር የማሳየት የማይተካ ሚናችሁን እንደ ሁልጊዜው መወጣት ይኖርባቸዋል። ድርጅታችን ኦህዴድ ምሁራንን ባላቸው አደረጃጀትም ሆነ በግል ክህሎታቸው እውቀትና የአመራር ብቃትም ጭምር አብሮ ለመስራት የጀመረውን ስራ በተደራጀና በተቀናጀ መልኩ አጠናክሮ ለመቀጠል ወስኗል። በዚሁ መሰረት የተከበራችሁ የኦሮሞ ምሁራን፣ የጀመራችሁትን ጠንካራና ተክ የሌለው ሚናችሁን በመወጣት አጠናክራችሁ ትግሉ እንድትቀጥሉ ለስኬትም እንድትረባረቡ የኦህዴድ ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ የኦሮሚያ ክልል መንግስት ሰራተኞች፣ የኦሮሞ ህዝብ ባደረገው ትግል የራሱን ክልል መስርቶ ያሉበትን ችግሮች ለመፍታትና ራዕዮቹን ለማሳካት ትልቅ የመንግስት መዋቅር ዘርግቷል። በዚህ መዋቅር ውስጥ የህዝባችንን ችግር መፍታት የሚቻለው ከእውቀትና ክህሎት በተጨማሪ ጠንካራ ዲሲፕሊን ባለው የመንግስት ሰራተኛ ነው። በመሆኑም በመንግስት መዋቅር ውስጥ እየፈጠረበት ያለውን የመብት ጥሰት፣ የመልካም አስተዳደር ጦት፣ እየተስፋፋ ያለውን ሙስናና ኪራይ ሰብሳቢነት፣ ኢፍትሃዊነትና ዲሞክራሲ ጦት ችግሮችን ለመፍታት የክልላችን መንግስት ሰራተኞች ቁልፍ ሚና አላቸው። ህዝባችንን አንገት ያስደፋውን ዋነኛ ችግሩን በመቅረፍ ብልጽግና ለማስፈን የማስፈጸም አቅምን ለማጎልበት ቀን ከሌሊት ተግታችሁ የመስራት ኃላፊነታችሁ እንድትወጡ የኦህዴድ ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ የኦሮሚያ ክልል የጸጥታ አካላት፣ በክልላችን ሰላምና ደህንነት ለማረጋገጥ ከህዝባችን ጋር በተለይም ከወጣቶች ጋር በመቀናጀት የህዝባችን ጥቅምና ሀብት ሲዘርፉ የነበሩ ኮንትሮባንዲስቶች ላይ የህግ የበላይነትን ለማረጋገጥ እንዲሁም በክልላችን የተጀመረው ሪፎርም ለማደናቀፍ ዝርፊያ ድርጊታቸውን ማስቀጠል የሚፈልጉ የተደራጁ ኪራይ ሰብሳቢዎች የከፈቱትን ጥቃት ለመመከት በግንባር ቀደምትነት ተሰልፋችሁ ከፍተኛ መስዋዕትነት ከፍላችኋል። በዚሁም የአዲስቷን ኢትዮጵያ ህልውና እንዲቀጥል ድርሻችሁን በመወጣት ከአደጋ እየታደጋችሁ ትገኛላችሁ። የክራይ ሰብሳቢዎች ቡድን በመንግስት ስልጣን የመክበር አባዜ ከስሮ ከስር ተነቅሎ የህገ በላይነት ሰፍኖ እስኪሸነፍ ድረስ የጀመራችሁትን ትግል ህዝብን በማሳተፍ በከፍተኛ ዲሲፕሊን ህዝባዊ ኃላፊነታችሁን መወጣት ይገባችኋል። በክልላችን አስተማማኝ ሰላምና ህገ በላይነት የተረጋገጠበት እንዲሁም ፍትህ የሰፈነበት እንዲሆንና ዜጎቻችን መብታቸው ተከብረው ስርዓት አልበኝነት እንዳይኖር የሰጣችሁን ተቋማዊ ኃላፊነት ከህዝብ ጋር በመቆም ህዝባዊ በሆነ መንፈስ እንድትወጡ የኦህዴድ ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ የኦህዴድ አባላት፣ ተንሰራፍቶ የቆየውን ጭቆና ለማስወገድ ህዝባችን ሲያካሄድ በነበረው መራራ ትግል ውስጥ የመሪነት ሚናን ተቀብለ መስዋዕትነት በመክፈል የዛሬው ምዕራፍ ላይ እንዲደርስ የበኩልህን አስተዋጽኦ አበርክተሃል። ጠንካራ ድርጅት ያለ ጠንካራ አባል ሊታሰብ አይቻልም። ኦህዴድ ያለበትን ታሪካዊ ኃላፊነት እንዲወጣ አሁን በደረሰበት የትግል መድረክ የሚመጥን ቁመና እንዲኖረው ለማስቻልና ለማስቀጠል የድርጅታችን አባላት የድርጅታችሁን ዓላማ በጥብቅ ዲሲፕሊን ለማሳካት ቀን ከሌሊት መታገል ይገባቸዋል። ህዝባችን በተለያየ ደረጃ እያደረገ ባለ ትግል ውስጥ አባሎቻችንም በግንባር ቀደምትነት በመሳተፍና በመምራት ችግሮችን በኃላፊነት መፍታት ይገባቸዋል። አሁን የደረስንበት የትግል ምዕራፍ የሚጠይቀውን መስዋዕትነት በቅድሚያ በመክፈል ለሌሎች ምሳሌ በመሆን የድርጅታችሁን ተልእኮ በተሰማራችሁበት መስክ ሁሉ በማሳካት የህዝባችንን ጥያቄ በአፋጣኝ እየመለሰ ትግሉን በግንባር ቀደምትነት በመምራት አዲስቷን ኢትዮጵያ እውን የማድረግ ኃላፊነቱን የሚወጣ ጠንካራ ከለውጡ ጋር ራሱን የሚያሳድግ ድርጅት እውን እያደረገው መጓዝ ትኩረት የሚሻ በመሆኑ ይህንን በብቃት መወጣት ይገባቸዋል። የተከበራችሁ በውጭ ሀገራት የምትኖሩ የኦሮሞ ተወላጆች፣
በሮም ህዝብ የለውጥ ጉዞ ውስጥ ባላችሁ እውቀትና ሀብት በተደራጀም ሆነ ባልተደራጀ መልኩ የበኩላችሁን አስተዋጽኦ ለመወጣት ስታደርጉ የነበረውን ርብርብ የሚፈታተኑ ሁኔታዎች እንደነበሩና መድረኮችም አስቸጋሪ እንደነበሩ ኦህዴድ ይገነዘባል። ህዝባችን አንድነትና ሁለንተናዊ የለውጥ እንቅስቃሴ ውስጥ በእውቀት በቴክኖሎጂ ባላችሁ ተሞክሮችና ትስስር በሀብትና በመሳሰሉ ሁሉ እንድትሳተፉና የህዝባችንን ችግር በጋራ እንድንፈታ የሚያስፈልጉ ሁኔታዎችንም እንዲመቻቹ ኦህዴድ ጠንክሮ እንደሚሰራ ሊያረጋግጥ ይወዳል። በዚህ መሰረት በውጭ ሀገር የምትኖሩ የኦሮሞ ተወላጆች በህዝባችን ጥቅም ላይ ያለምንም ድንበርና ልዩነት በጋራ እንድንሰራ የኦህዴድ ማዕከላዊ ኮሚቴ ጥሪውን ያቀርባል። የተከበራችሁ የኢህአዴግ አባል ድርጅቶች፣ ድርጅታችን ኢህአዴግ በሀገራችን ህዝቦች ላይ ጫናውን ጸረ ዲሞክራሲ፣ ድህነት፣ የመልካም አስተዳደር እጦትና ኋላ ቀርነት ለመፍታት ባደረገው እንቅስቃሴ ተስፋ ሰጪ ድሎችን ማስመዝገብ የጀመረው በውስጡ ያለውን ችግሮች በተከታታይ በመፈተሽና በመፍታት ላይ ነው። በቅርቡ በኢህአዴግ ደረጃ በተደረገ ግምገማ በህት ድርጅቶቹ መካከል የተፈጠረው ያልተገባ ግንኙነት በሂደትም ወደ ጥቅም ቡድንተኝነት እያደገ በመምጣቱም የነበረውን ግንኙነት እየሻከረ እንዲሄድም አድርገዋል። የኦህዴድ ማዕከላዊ ኮሚቴም ጉዳዩን በጥልቀት በመገምገም ማንኛውም ግንኙነቶች መርህና ምህር ላይ ብቻ እንዲመሰረቱና ዲሞክራሲያዊ ትግል ማዕከል ያደርጉ እንዲሆኑ ለማስቻል ትኩረት ሰጥቶ ተወያይቶበት አቅጣጫ አስቀምጠዋል። በዚህ መሰረት የህት ድርጅቶች አሁን በደረስንበት የትግል ምዕራፍ በግንባራችን ኢህአዴግ ተገምግመው አቅጣጫ የተቀመጠባቸውን ጉዳዮች ያለምንም መሸራረፍ እንዲፈጸሙና የህዝባችንን ጥያቄ ለመመለስ ከመቼውም ጊዜ በላይ በአንድነት ርብርብ እንድናደርግ የኦህዴድ ማዕከላዊ ኮሚቴ ጥሪውን እያቀርባል። የተከበራችሁ የተቃዋሚ ፖለቲካ ፓርቲዎች፣ በብዛነት ለተገነባች ሀገራችን ኢትዮጵያ ዲሞክራሲ የህልውና ጉዳይ መሆኑ እሙን ነው። እንደ ነብር ዥንጉር